የሚሄድበት መንገድ ለኔ ትክክል መስሎ ነው የሚታየኝ ለሌላው ስህተት መስሎ ይታየዋልና አሁን ሶፋ ላይ ጧት ዶክተር አቤ የተናገረው ነገር አለ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንዴት ናችሁልኝ ሰላም ናችሁ ወይ አልሐምዱሊላ ዛሬ ይዤላችሁ የመጣሁት ባለፈው ዶክተር አብይ ስለ ኢትዮጵያን አክቲቪስቶች ወይም ደግሞ ስለ ብሔርተኞች አንዳንድ ያነሳው ሐሳብ ነበረ እና በዛ ላይ ጂጂኪያ የሰጠችውን ሐሳብ እያዳመጥኩኝ በጣም እያዝናናኝ ነበረና እየሳኩኝ ምናምን አሁን በቃ ሁላችሁም ልክ እንደሚያያቸው አድርገው የሚያወሩት ወሬ ራሱ ልውጥ ብሏል ማለት ነው እያየዋቸው ራሱ እየሳኩኝ ነው አክቲቪስቶች ሁላቸው ማለት ነው ሁሌም ዶክተር አብይ እነሱ የሚመለከት መስሏቸው ንግግራቸው ሁላ እያሳመሩ ነው ማለት ነው እና ይምህም እስከመጨረሻ ድረስ ተከታተሉት ጓደኞቼ የዩቲዩብ ተከታታይ ካልሆናችሁ ሰብስክራይብ አድርጉና አንዳንድ ነገሮችን እንማማራለን ማለት ነው ቤተሰብ ለሆናችሁ ደግሞ ከልብ አመሰግናለሁኝ እስከመጨረሻ ድረስ ተከታተሉ የሚሄድበት መንገድ ለኔ ትክክል መስሎ ነው የሚታየኝ ለሌላው ስህተት መስሎ ይታየዋልና አሁን ሶፋ ላይ ጧት ዶክተር አቤ የተናገረው ነገር አለ ሶፋ ላይ ቁጭ ብላችሁ ጥሩ ኑሮ እየኖራችሁ ልጆቻችሁን ጥሩ ትምህርት ቤት እያስተማራችሁ ቆንጆ መኪና እየነዳችሁ ይህንን ምስኪን ህዝብ መደብ ላይ ያለውን እያስነሳችሁ የረባ ትምህርት ቤት ያልተማረው ምናምን ሲል ደበረኝና በእርግጥ እኔ ከነዚህ ውስጥ አልቆጠርም ሲጀመር የተነስ በለው ግደለው ጠጣው ምናምን በዚህ ሰዓት አላልኩኝም አልልም እኔ ስታገለ የነበረው የኦሮሞን ህዝብ እንዲሁም ኢትዮጵያ መጀመሪያ በኢትዮጵያ ህዝብ ስም አስራ ምናምን አመት እድሜን በልታችኋል በመቀጠል ደግሞ ያው እንደፈረደበት ወደ ስድስት አመት ይሆነኛል መሰለኝ 2012 የኦሮሞ ህዝብ ናላይን አዙሮታል ንብረቴ ሰውነቴ በጣም ከባድ ነበር ከኦሮሞ ህዝብ ጋር ውስጥ ገብቶ ስለ ኦሮሞ መታገል አቅምን የሚፈተን ነገር ነበር ብዙ ነገር አተንበታል ትላንትና ልጃችን እናተናል የወለድናት ልጅ እንኳን ሰድባን ወታለች የምትሰርበን ምክንያት ስታጣ ዘረኛ የኔ አባት ብላ የወለደች ልጃችን ሰድባናለች ዝም እኔ በበኩሌ እውነት ዛሬ አለቀስኩኝ እግዚአብሔርን አለቀስኩኝ ማለት የሄድኩበት መንገድ የተሳሳተ ነው ከዛ ራሴን ደግሞ ምናልኩኝ ነው እሱ ያለው እኔንም የሆኔንም አይደለም እኛ ምን አንጎዳውም አንጠቅመውም እንዳቅማችን ግን እንናገራለን እሱ የተናገረው አልኩኝ አሉ በሚዲያ ላይ ሆነው በዛ ፖለቲካ ውስጥ አልፈው እውነታውን እያወቁ እውነታውን እኛስ ኦኬ ምናልባት የእውቀት እንደነሱ ፖለቲካውን በአካዳሚ ውስጥ ገብተን ስላልተማር ነው ምናልባት ብዬ ማስብ ብቻ ብዙ ነገር ራሴን ወደ